ጥያቄው ምንድነው የሚጠይቀን? 7x ወይም 7 ጊዜ x ማለት ነው እኩል ይሆናል 14 ይለናል። አሁን ይሄንን ኢኩዌሽን በቃላት መልኩ መጻፍ እንችላለን። ለምሳሌ በእንግሊዘኛ 7 times አይደል times x x ን በቀይል አርጋት 7 times x እኩል ይሆናል 14 አይደለ? ወይም ደግሞ ይሄንን በአማርኛ ብናደርገው 7 ጊዜ ማለት ነው 7 ጊዜ x እኩል ይሆናል 14 አሁን ይሄ x ያልታወቀ ቁጥር ነው ስለዚህ 7 ሲባዛ ባልታወቀ ቁጥር x እኩል ይሆናል 14 እና x ን ፈልጉ ብንባል ምንድነው የምናደርገው አሁን ይሄ ያው ግብስ ለማባዛት የተማራችሁ ከሆነ በቀላሉ 7 ጊዜ 1 7 ነው እሺ 7 ጊዜ 2 7 ጊዜ 2 14 ነው ስለዚህ የx ዋርጋ በርግጥ x እኩል ከ ሁለት ቁጥር መሆን አለበት ማለት ነው አይደለ ለምን 7 ጊዜ 2 ነው 14 የሚሰጠን ስለዚህ በተለያየ ቁጥሮችን እዚህ ጋር በመሞከር የxን ዋጋ አገኛችሁ ማለት ነው ነገር ግን የበጣም ያለ አይደለ የረዘመ ጥያቄ ወይም ደግሞ በቀላሉ በምን አንድ ቁጥር በምን ተባስቶ ምን ውጤት እንደሚሰጥ ላናውቅ እንችላለን ምክንያቱም ያው ሂሳብ ውስብስብ ነገር ነው ስለዚህ በዛ ሰዓት በሆነ አይነት አሰራር ነው የዚችን x ዋጋ ልናገኝ የምንችለው ማለት ነው ከግምት ውጪ ማለት ነው ስለዚህ አሁን እሱን ነው የምናየው ሰባት ሲባዛ ወይም ሰባት ጊዜ x እንዳልነው ሰባት ጊዜ x እኩል ይሆናል 14 ነበር ያልነው አይደለ? አሁን ይሄንን ሐሳብ በደንብ እንድንረዳ እስቲ ትንሽ እናብራራው። ይሄ ኮ ማለት ሰባት ጊዜ የሆነ ያልታወቀ ቁጥር x እኩል ይሆናል 14 ማለትም ይሄ ሰባት x ስንል ምን ማለታችን ነው? 7 ማለት x 7 ጊዜ ተደምሮ ማለት ነው አይደለም? ስለዚህ ይሄ ማለት ምን ማለት ነው? x 7 ጊዜ ተደምሮ ማለት ነው። ማለት 7 ከራሱ ጋር ተደምሮ። ስለዚህ 1 2 3 4 5 6 7 ስለዚህ x ከራሱ ጋር 7 ሲደመር እዚህ ጋር ትንሽ ጠጋል አድርገው እኩል ይሆናል 14 14 የሆኑ ነገሮች እንበል የሆኑ 14 ኳሶች እንበል ለምሳሌ 14 ኳሶች ይሆናሉ እንበል ዝም ብዬ በደንብ በአይምሯችን እንደ ስዕል በቃ ንጥት ብሎ በደንብ እንድንስለው ማለት ነው በአይምሯችን እንግዲህ 14 ነገሮች ነው እንበል ከራሱ ጋር 7 ሲደመር አይደለ እኩል ይሆናል 14 ነገሮች አንድ ኮኤፊሽንት ማለት ነው እዚህ ጋር 7 ጊዜ x ብለናል ኮኤፊሽንት ማለት ቫሪያብሉን የሚያባዛው ቁጥር ማለት ነው በዚህ ጊዜ በዚህ ምሳሌ ላይ 7 ነው ኮኤፊሽንቱ እና የxን ዋጋ ለማወቅ ከፈለግን ይሄንን ተርም በኮኤፊሽንቱ እናካፍለዋለን ከዛ በ ግራ በኩል የተፈጸመው ነገር በቀኝ በኩል መፈጸም ስላለብን ይሄ እኩል ይሆናል የሚል ምልክት ስላለ ኢኩዌሽን ስለሆነ በዚህም በቀኝ በኩልም ማካፈል አለብን ማለት ነው በኮኤፊሽንቱ ማካፈል አለብን ስለዚህ በዚህ ጊዜ በሌፍት ሃንድ ሳይዱንም ራይት ሃንድ ሳይዱንም ማለትም በቀኝ በኩል ያለውንም በግራ በኩል ያለውንም በ7 ማካፈል አለብን በ7 ስናካፍል 7 እና 7 ይጣፋል ማለትም 7 ሲካፈል 7 1 ነው 1 ን እዚህ ጋር መጻፍ አይጠበቅብንም እና 14 ሲካፈል ለ7 ደግሞ 2 ነው ስለዚህ በዚህ ጊዜ ምን ይመጣልናል
ወደ ላይ አርጌ ልጻፈው x እኩል ይሆናል 2 ይሆናል መልሱ ማለት ነው። እና ይሄንን ሐሳብ ነው በስዕላዊ መንገድ ለማሳየት የፈለኩት። ማለትም በዚህ መንገድ እነዚህን ኳሶች ምናምን የሳልናቸው ይሄ 7x እኩል ይሆናል 14 በቀኝም በማለት በግራም በቀኝም በ7 ሲካፈል 2 እንዴት እንደሚመጣ በስዕላዊ መልኩ እንየው። በግራም በቀኝም ያሉትን በሰባት ስናካፍል እዚህ ጋር በሰባት ስናካፍል ይሄንን በሰባት አካፍለን ሁለት ስናገኝ አይደል 14 ሲካፈል ለሰባት 7x ሲካፈል ለሰባት x እኩል ይሆናል 2 ብለናል። ስለዚህ አሁን በርግጥ በሰባት ማካፈል ማለት ምን ማለት ነው? በቀኝ በኩል ማለት በግራ በኩል ስናካፍል ይሄንን ሰባቱን አካፈልናቸው ማለት ነው ለሰባት ቦታ አይደለ? ስለዚህ ይሄንን በቀኝ በኩል ያለውን ለሰባት ቦታ አካፈልን። ስለዚህ ለሰባት ቦታ ስናካፍል በቀኝ በኩል እዚህ ጋር ያለው ግራና ቀኝ የተምታታብኝ ተቸግር ያለው በግራ በኩል ያለውን ለሰባት እኩል ቦታዎች ስናካፍል በቀኝ በኩል ያለውንም ለሰባት እኩል ቦታዎች ማካፈል ይኖርብናል ማለት ነው። ወይም right hand side-ንም በሰባት ማካፈል አለብን። ስለዚህ እዚህ ጋር እንደዚህ ብናካፍል ለሰባት እኩል ቦታዎች ብናካፍል እዚህ አይደለ ለሰባት እኩል ቦታዎች ብናካፍል 1 2 3 4 5 6 7 ቦታዎች አካፈልን። እና ምን ማለት ነው? ምንድነው የሚያሳየን? ይሄ በቀኝም ማለት በግራም በቀኝም ያሉት ዋጋዎች እኩል ስለሆኑ እዚህ ጋር እኩል ይሆናል የሚለው ስላለ እቺ አንዷ ቁራጭ አንዷ ግማር ማለት ቁራጭ ለበላት አንዷ ቁራጭ ከምን ጋር እኩልናት? ከዚች አንዷ ቁራጭ ጋር እኩልናት። እቺ ቁራጭ ደግሞ ከዚች ጋር እኩልናት። እቺ ቁራጭ ደግሞ ከዚች ጋር እኩልናት አይደለ? ለምን በዚህም ስናካፍል በዚህም ስናካፍል እኩል ቦታዎች ነው ያካፈልናቸው ሰባት ቦታ ነው ያካፈልናቸው። ስለዚህ የአንዷ ቁራጭ ዋጋ ከዚች ቁራጭ ዋጋ ጋር እኩል ይሆናል ማለት ነው። ስለዚህ እቺ አንዷ ቁራጭ ምንድናት? እቺ አንዷ ቁራጭ x ናት አይደለ? ከዚች ጋር ደግሞ አንዷ ቁራጭ ላይ እቺ ሁለት ኳሶች አሉ አይደለ? ስለዚህ እቺ አንድ ቁራጭ ከነዚህ ሁለት ኳሶች ጋር እኩል ስለምትሆን እኩል ይሆናል 2 ማለት እንችላለን። ስለዚህ አሁን እዚህ ጋር የሰራ ነው ስሌትና ቀድም በሰባት ስናካፍል ያየነው ስሌት አንድ አይነት ሐሳብ ነው የሚገልጹት ማለት ነው። ይሄ ምሳሌ ደግሞ ምንድነው? 3x 3 ሲባዛ በx ማለት ነው እኩል ይሆናል 15 ይለናል። እና የx-ን ዋጋ ፈልጉ ነው የሚለን። አሁን ልክ እንደ በፊቱ 3 ጊዜ 1 3 ነው 3 ጊዜ 2 6 ነው 3 ጊዜ 3 9 ነው ምናምን ይያለን የx-ን ዋጋ ዝም ብለን በሙከራ ልናገኘው እንችላለን። ግን ይሄ ጊዜ የሚፈጅና በጣም አድካሚ የሆነ ስሌት ስለሆነ ምን ማድረግ ነው የሚሻለን? በ3 ማካፈል። ለምን እንደሆነ በ3 እናካፍለው? ለምን የዚ የx የዚ ቫሪያብል coefficient ወይም አባጂው አጥገብ ያለው ቁጥር 3 ስለሆነ በ3 ስናካፍል x ለብቻዋ ትቀራለች ምክንያቱም 3 ሲካፈል ለ3 1 ስለሆነ። እና በግራ በኩል ወይም በleft hand side ያደረግነው ነገር ሁላ በቀኝ በኩል ወይም በright hand side መፈጸም አለበት። ስለዚህ ሲካፈል ለ3 ሲካፈል ለ3 ብናደርግ x እኩል ይሆናል 15 ሲክ እንግዲህ ተጣጣፋ 1x ማለት ነው አልጻፍኩትም እንጂ እዚህ ጋር 1x ብንል እንችላለን። ግን ብዙ ጊዜ 1x አንልም x ነው ምንለው። ስለዚህ 15 ሲካፈል ለ3 እንደምናቀው 5 ነው። ሌላ አሰራር ተመሳሳይ በጣም ተመሳሳይ አሰራር ሊኖር ይችላል አይደለ? ለምሳሌ ይሄንን ጥያቄ 3x እኩል ይሆናል 15 ብንባል በ3 ከማካፈል ይልቅ በአንድ ሶስተኛ ማባዛት እንችላለን። ምን ማለት ነው በአንድ ሶስተኛ ማባዛት? ይቅርታ ምን ማለት ነው በአንድ ሶስተኛ ማባዛት? እዚህ ጋር በአንድ ሶስተኛ
ባባዛ ከዛ በግራ በኩል ወይም በሌፍት ሃንድ ሳይድ ስለአባዛው በራይት ሃንድ ሳይድ ወይም በቀኝ በኩል በአንድ ሶስተኛ ማባዛት ይተበቀብኛል። ስለዚህ እነዚህን ማባዛት ማለት ነው አለ አይደለ? ኮኤፊሺየንቱን በአንድ ሶስተኛ ማባዛት ማለት ነው። በዚህ ጊዜ 3 እና 3 ይጣፉና x ለብቻው ይቀራል። ከዛ 15 ጊዜ 1 ሶስተኛ ወይም የ15 1 ሶስተኛ ምን ይሆናል? 5 ይሆናል ማለት ነው። ትንሽ ከበድ ያለ ጥያቄ እንስራ። ይሄ ጥያቄ ምን ይለናል? ይሄንን ፈቀቅል አድርግ። ይሄ ጥያቄ ምን ይለናል? ሁለት y ሲደመር 4 y እኩል ይሆናል 18 ይለናል ይሄ ጥያቄ። እና ይሄንን ጥያቄ ስትሰሩ ምናልባት ኦ አሁንም የተለያየ ቁጥሮችን በማስገባት በy ፋንታል በማስገባት የትኞቹ 18 እንደሚሆን ወይም የትኛው ቁጥር 18 እንደሚሰጠን ዝም ብላችሁ ሞክራችሁ ልታገኙ ትችላላችሁ። ግን ይሄ በፊት እንደተነጋገርነው በጣም አድካሚ ነው። ስለዚህ ይሄን እንደዛ ባናደርግ ጥሩ ነው። እና ይሄ ማለት ምን ማለት ነው? ሁለት ዋዮች አሉ፣ አራት ዋዮች አሉ። ይሄንን በደንብ እንዲገባን ብንተነትነው ይሄ እኮ ማለት y ሲደመር y ሁለት y እንደማለት ነው። ሲደመር y ሲደመር y ሲደመር y ሲደመር y ይሄ ማለት ያው እነዚህ አራት y ያልናቸው ናቸው። እዚህ ጋር አራት yዎች ተደምረው ማለት ነው። ስለዚህ ሁለት y ሲደመር አራት y እኩል ይሆናል 18 እንደማለት አይደለም? እና እነዚህ yዎች መደመር ይገባቸዋል። ሁሉም yዎች ናቸው መደመር ይገባቸዋል። ስለዚህ ስንት y አለን? 1 2 3 4 5 6 ስለዚህ ይሄ ሁሉ ምን ማለት ነው? ይሄ ሁሉ 6 y እንደማለት ነው። ስለዚህ 6 y እኩል ይሆናል 18 ይመጣል ማለት ነው። እና አሁንም በፊት እንዳደረግነው left hand side ወይም በግራ በኩል ያለውን እና በቀኝ በኩል ወይም ደግሞ right hand side ያለውን ማለት ከእኩል ይሆናል የሚለው ምልክት በቀኝ በኩል ያለውን በአንድ አይነት ቁጥር ልናካፍላቸው እንችላለን። በምን ቁጥር ነው የምናካፍላቸው? በስድስት ቁጥር። ለምን እንደው ስድስት የሚመረጥነው? ስድስት የy coefficient ስለሆነ ወይም የቫሪያብሉ አጠገብ የተቀመጠ ቁጥር ወይም የሚያባዛው ቁጥር ስለሆነ ማለት ነው። ስለዚህ በ6 ብናካፍል left hand side-ን ወይም በግራ በኩል ያለውን በቀኝ በኩል ያለውን ወይም ደግሞ right hand side-ንም በ6 ብናካፍል y እኩል ይሆናል 3 ይመጣልናል ማለት ነው። በነገራችን ላይ ስለ like term ስለተማርን ወይም አንድ አይነት variable ያላቸው termsዎች ያው ይሄ term ነው ይሄ term ነው አንድ አይነት variableዎች ናቸው ያሏቸው መንቀለማቸውን ቢለይ ስለዚህ ይሄና ይሄ አንድ አይነት term ስለሆነ በቀጥታ coefficientዎቻቸውን ወይም 2ን እና 4ን ደምራችሁ 6y ልትሉም ትችላላችሁ። በረጅሙ ያስረዳዋችሁ በደንብ እንዲገባችሁ ብዬ ነው። ስለዚህ መልሳችን y እኩል ይሆናል 3 ነው ማለት ነው። እና አሁን መሞከርም እንችላለን። መልሱን ኦሬዲ ብናገኘው አግኝተነዋል መልሱን ምንም ችግር አላጋጠመንም። ነገር ግን ልንሞክር እንኳን ብንፈልግ ምን ማድረግ እንችላለን? እንሞክረው ብንል ቀለሜን ልቀይር። yን በy ፋንታ 3ን ከተን በርግጥ ይሄ ትክክል መሆኑን ማየት እንችላለን። 3 ይቅርታ 2 ነው እዚች ጋር ያለችው። 2 ጊዜ በy ፋንታ 3ን ቃደረግን 2 ጊዜ 3 ሲደመር 4 ጊዜ ነጥብ ማለት 4 ማለት ነው ማለት ማባዛት ማለት ነው። ነጥብም ወይም x ምትለዋን xን ባለላ ጥሩ ነው ማባዛት ማለት ነው። 4 ጊዜ 3 ማለት እንችላለን እኩል ይሆናል 18 2 ጊዜ 3 6 ነው ሲደመር 4 ጊዜ 3 12 ነው 6 ሲደመር 12 በርግጥ 18 ነው። ስለዚህ y እኩል ይሆናል 3 ያልነው መልስ ልክ ነው ማለት ነው።